ሰላም ጤና ይስጥልን የተከበራቸሁ ተመልካዮቻችን በቅርቡ በኦሮሚያ ና ኢትዮጵያ ሶማሌ አዋሳኝ አካባቢዎች ተፈጥሮ በነበረ ግጭት የተፈናቀሉ ዜጎችን መልሶ ለማቋቋም እየተደረገ ባለው እንቅስቃሴ ላይ ትኩረት ያደረገ ዝግጅት ነው የምናቀርብላችሁ አብራችሁ እንድትቆዩ እንጋብዛለን የብሔራዊ የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳ እዚህ ስቱዲያችን ድረስ በመገኘቱ እጅግ አድርገ እናመሰግናለን እንግዲህ የተፈናቀሉ ወገኖችን መልሶ ለማቋቋም በአሁን ጊዜ ምን እየተሰራ ነው ከሚለውን ጀምር እስኪ መልካም በኦሮሚያ ና በኢትዮጵያ ሶማሌ ክልሎች አዋሳኝ አካባቢዎች በተፈጠረ ግጭት የተፈናቀሉ ዜጎቻችንን መልሶ ለማቋቋም የሚያስችል የብሔራዊ ስትሪንግ ኮሚቴ በማቋቋም የተጀመረው ይህ ብሄራዊ ስትሪንግ ኮሚቴ በክቡራቱ ደመቀ መኮንን የፌዴሪ ምክትል ጠቅላይ ሚኒስትር የሚመራ ሆኖ በስሩ ሶስት ንዑሳን ኮሚቴዎች አሉት አንደኛው የለድራሽ እርዳታ ቅርቦትና የመልሶ ማቋቋም ንስ ኮሚቴ ነው ሁለታ ደግሞ የወሰን ጉዳዮች ኖስ ኮሚቴ ሶስታ ደግሞ በሁለቱ ክልሎች አዋሳኝ አካባቢዎች የጋራ ልማት ኖስ ኮሚቴ በሚል ተዘራጅቶ አንደኛ የለደራሽ እርዳታ አቅርቦቱ ሳይቆራረጥ እንዲካሄድ የማድረግ ሁለታ መልሶ ማቋቋም ስራ የመስራት ሶስተኛ አጠናቀቁ የወሰን ጉዳዮችን የማጠናቀቅ ና ደግሞ በቀጣይነት በሁለቱ ክልሎች መካከል በገ መንግስታችን መሰረት የጋራ ልማት እንዲኖርና በድንበር አካባቢ ያሉ ዜጎች ጠቃሚ እንዲሆን ለማስቻል የሚያስችል ስራ ለመስራት ነው እና በዚሁ መነሻነት ግጭቱ እንደተፈጠረ ከናሴ ሁለት ዘጠኝ ጀምሮ እስካሁን ድረስ ባልተቆራረጠ ሁኔታ የለድራሽ እርዳታ በምግብና ምግብ ነክ ያለሆን አቅርቦት እየቀረበ ይገኛል ይህ ምግብና ምግብ ነክ ያለሆን እርዳታ አቅርቦት ደግሞ ተፈናቃዮች የመልሶ ማቋቋም ስራ በመስራት የራሳቸው ገቢ ወይም የራሳቸው ምርት እስከሚያገኙ ድረስ የሚቀጥል ነው የሚሆነው ሁለተኛ የመልሶ ማቋቋም ስራ ነው የመልሶ ማቋቋም ስራው ሁለት መልክ ያለው ነው አንደኛው ተፈናቃዮችን ስንመለከት 67 በመቶ ከክልሎቹ አዋሳኝ አካባቢዎች ግጭቱን በመፍራት ወደ መሀል አካባቢ ያፈገፈጉ ናቸው 33 በመቶ ናቸው ከክልል ወደ ክልል የተፈናቀሉቱ በዚሁ መሰረት በክልል ውስጥ የተፈናቀሉትን ዜጎች ከማቋቋም አኳያ የኢህአዲግ ስራ አስፈጻሚ ኮሚቴ ያስቀመጠውን አቅጣጫ በመጠቀም ሁለታ ደግሞ ጥር 28 ቀን 201 ዓ ም በድሬዳዋ ከተማ የሁለቱ ክልል ፕሬዚደንቶች ባሉበት እንደዚሁም የሚመለከታቸው አካላት የክልል የዞን የወረዳ እንደዚሁም አባገዳዎችና ኡጋዞች በተገኙበት መድረክ ተፈጥሯል በዚህ መድረክ ሁለቱም ክልሎች ይህንን ግጭት ለማስወገድና የህዝብ ለህዝብ ግንኙነት ጠናክሮ እንዲቀጥል ውሳኔ ደርሰዋል በዚህ ውሳኔ መነሻነት እስካሁን ድረስ ባለው ከ ሺህ ሰዎች በላይ ወደ ቀድሞ ቀያቸው ተመልሰዋል በሁለቱም ክልል የተቀሩትም አሁን የተፈጠረውን ምቹ ሁኔታ በመጠቀም እስከ መጋቤት ወር መጨረሻ ድረስ የሚመለሱ ይሆናሉ ይህን እንግዲህ ብሔራዊ ኮሜታ አቅዶ እየሰራ ያለው የበልግ ዝናብ ከመጠናከሩ በፊት ሁሉም ተፈናቃይ ዜጋዎች ወደ ቀድሞውቂያቸው እንዲመለሱ የማድረግ ስራ ነው ታቀዱ ይተሰራ የሚገኘው ሁለተኛው ከክልል ክልል የተፈናቀሉ ናቸው ስለዚህ ከክልል ክል የተፈናቀሉትን በተመለከተ ሁለት ስራዎች ናቸው የሚሰሩቱ አንደኛው የመመለስና ለመመለስ የእነሱ ፍቃድ ላይ ተመሰረተ ነው ስለዚህ የእነሱን ፍቃድ መሰረት ባደረገ ሁኔታ የፍላጎወዳ ስሳ ተደርጓል በዚህ ፍላጎወዳ ስሳ መሰረት የሚመለሱ በራሳቸው ጊዜ ሁኔታዎች በመመቻቻቸው የሚመለሱ ሲሆን የማይመለሱቱ ግን አሁን ባሉበት ክልል መቋቋም ለሚፈልጉቱ ሁለቱም ክልሎች ስራ እየሰሩ ነው የሚገኙት እና በዚህ መነሻነት የኦሮሚያ ብሔራዊ ክልል በአሁን ሰአት በ11 አካባቢዎች ወይም ከተማዎች ላይ 86400 ሰዎችን ለማቋቋም ስራ እየሰራ ነው ያለው በዚሁ መነሻነት ከመጋቤት አንድ ቀን 2010 ዓ ም ጀምሮ 20ሺ ሰዎችን በአሁን ሰዓት በተጠናቀቁ 6000 ቤቶች በ11 ከተማዎች በተገነቡቱ ለማቋቋም ስራ የተሰራ ነው የሚገኘው ከዚህ ባሻገር ደግሞ 6400 ወጣቶችን በተለያዩ ሙያዎች በማሰልጠን የሳድል የመፍጠርም ስራ የዚ አካል ሆኖ ነው የተሰራ የሚገኘው እንግዲህ የመጀመሪያው ዙር ሆኖ በቀጣይነት ክልል ውስጥ ያሉትን ከክልል ክልል የተፈናቀሉትን ተፈናቃዮች ለማቋቋም ደግሞ ጥረቱ በዚህ መልክ የሚቀጥል ነው የሚሆነው በሶማሌ ብሔራዊ ክልል በኩል ደግሞ ተፈናቃዮች ለማቋቋም እንዲቻል ስምንት ማዕከላት ተመርጠዋል እና ስምንቱ ማዕከላት ውሃ ያለባቸው አካባቢዎች ናቸው ስለዚህ በሶማሌ ክልል አውድ ወይም ኮንቴክስት ውሃን ማእከል ያደረገ የመንደር ማሰባሰብ ስራ ነው የሚሰራው ስለዚህ በእነዚህ አካባቢዎች ውሃን ማእከል አድርጎ መንደር ማሰባሰብ ፕሮግራም ተግባር ይደረጋል ተፈናቃዮቹ በዚህ አግባብ እንግዲህ ከክልል የተፈናቀሉትንም ከክልል የተፈናቀሉትም የመቋቋም ስራ ተጀምሯል ይህ እንግዲህ እስከ ፍጻሜ ድረስ ተጠናቅሮ የሚቀጥል ነው የሚሆነው አንዱ ይሄ ነው የወሰድ ማካለል ጉዳይ ነው እና የወሰድ ማካለል ጉዳይ በተመለከተ ከዚህ ቀደም በተደረገው ህዝብ ውሳኔ ከዛም ባሻገር ደግሞ የፌዴራልና ና የክልል የጋራ ግብረ ሀይል ባደረገው ጥናት መሰረት የማካለል ስራ ተሰርተዋል ለዚህ አራት መቶ ሀያ ሁለት ቀበሌዎች ተለይተዋል ከአራት መቶ ሀያ ሁለት ቀበሌዎች መካከል ሶስት መቶ ሰማኒ አራት ቀበሌዎች የማካለል ስራ ተሰርተዋል ዘጠና በመቶ በላይ ማለት ነው ስለዚህ አሁን አስር ፐርሰንት ና ከአስር ፐርሰንት በታሽ ነው የሚቀረው ስራ እንግዲህ እስከ ሰኔ 30 ድረስ የሚጠናቀቅ ይሆናል ሶስተኛው በሁለቱ አዋሳኝ አካባቢዎች ላይ ጋራ ልማት ስራ ነው ከዚህ ቀደም በቋሚነት የሚሰራ ስራ አለ በመደበኛነት የሁለቱን ክልሎች የጋራ ልማት ለማፋጠን ሲባል የተቋቋመ የጋራ ፕሮጀክት አለ በዚህ ፕሮጀክት አማካይነት ሌሎች አካላትንም በመጨመር የሚሰራ ስራ ይሆናል አንደኛው ቀደም ተብሎ የተጠኑ ጥናቶች አሉ እነዚህን ጥናቶች ወደ መሬት ማውረድ በተለይ መንገድና ኋላ አተኩሮ ሁለታ ደግሞ ክፍተት ባለባቸው አካባቢዎች ጥናት በማጥናት ጠቋሚ እቅድ ማዘጋጀትና በዘላቂነት ደግሞ የሁለተኛውን የእድገትና ትራንስፎርሜሽን እቅድን ማቀፍ ውስጥ የሚገባ ከዛም ባሻገር ደግሞ የዘላቂ ልማት ግብን የሚያሳካ በዛ ማቀፍ ውስጥ የሚገቡ ስራዎች ናቸው የተሰሩ የሚገኙቱ ያ ስላለ አንዱ የወሰን ማካለል ስራ ነው ሁለተኛ የጋራ ልማት እና ቀደም ሙሉ ተጀምሮ ደግሞ የተሰራ ያለው የደድራሽ እርዳታ አቅርቦት ና የመልሶ መቋቋም ስራዎች ናቸው እና ጠቅላላ አድርገን ስናይ ይህን የመሰለ እንቅስቃሴ ነው ያለው ቀደም ባለ ማብራሪያው የተወሰኑ ነገሮችን ሊነካኩልኝም በተለይ የመደበኛና ና አስቸኳይ ጊዜ እርዳታ አሰጣጡ እንደ ወጥ በሆነ መልኩ እንዴት ነው ሲከናወን የነበረው አሁን ልኝ ዝርዝር እንቅስቃሴ ጎን ለጎን ማለት ነው ይህን በተመለከተ ያው የብሔራዊ አደጋ ስጋ ስራ አመራር ኮሚሽን ከአደጋ ስጋ ስራ አመራር ፖሊሲና ስትራቴጂ በመነጨ በሰጠው ተግባር ኃላፊነት ውስጥ ዘርፈ ብዙ አደጋዎችን ነው ለዘርፈ ብዙ አደጋዎች ምላሽ መስጠት የመከላከል ና የመልሶ መቋቋም ስራ ነው የሚሰራው በዚህ አግባብ ሶስት ግንባሮች ናቸው እንግዲህ ያሉት በምላሽ አስተጣ ደረጃ አንደኛው ስምንት ነጥብ አምስት ሚሊዮን ዜጎቻችን ከሐምሌ ሁለት ሺ ዘጠኝ ዓመት መጀምሮ እስከ ታሳሶር መጨረሻ ድረስ የለደራሽ እርዳታ ሚቀርብላቸው አሉ እዚህ ውስጥ እንግዲህ የድርቅ ተጓጃዎች አሉ የጎርፍ አደጋ ባለፈው ክረምት በደረሰውም ይረዱ አሉ ከዛ ባሻገር ደግሞ ወደ ዘጠኝ መቶ አካባቢ የሚጠጉ የተፈናቃዮች አሉ ተፈናቃይ ሲባል ይሄ ብቻ ሳይሆን ሌሎችንም ጨምሮ አሉ ለእነዚህ ምላሽ መስጠት ስራ ነው የሚሰራ ያ ስላለ በኦሮሚያና ና በኢትዮጵያ ሶማሌ ክልሎች አባሳኝ አካባቢዎች በተፈጠረው ግጭት ለተፈናቀሉ ዜጎቻችን እንደ አንድ ግንባር ወስደን ያለምንም መንጠባጠብ ነው እርዳታውን ከናሴ ወር ጀምሮ እያቀርብ የምንገኝም እርዳታ እንግዲህ ምግብንም ምግብ ነክ ያሉን ይጨምራል። ምግብ ነክ ያሉትም ስናይ አንደኛ ከጤና አኳያ የባለሙያ የመመደብ መድኃኒቶች የማቅረብ ከዛ ባሻገር የጤና ተቋማት አካባቢ የጎደሉ ነገሮችን የማሟላት ናቸው የተሰሩ ያሉቱ የስነ ምግብ ችግር ማኑትሪሽን የሚባለው እንዳይደርስ ህጻናትና እናቶች ላይ ትኩረት አድርጎ የመስራት ስራ ነው የተሰራ ያለው በውሃ ረገድ ደግሞ የጥልቅ ጉድጓድ ቁፋሮች ኢመርጀንሲ የሆኑትን የማካሄድ ከዛ ባሻገር ደግሞ በቦት ውሀ አመላልሶ ተፈናቃዮች እንዲያገኙ የማድረግ ስራ ነው የተሰራ ያለው እንግዲህ የተጀመረ ና የተሰራ ያለ ነው በቀጣይነትም ቀደም ብዬ ነገለጽኩት እያንዳንዱ የራሱን ገቢ ወይም የራሱን ምርት እስከሚያገኝ ድረስ የሚቀጥል ይሆናል ስለዚህ አሁን የጎርፍ ጥጠቂዎችም የድርቅም በቂ የተፈናቀሉ ዜጎችም በተናበበ ሁኔታ አንድ ላይ የተስተናገዱ ነው ያሉ ስለዚህ መደበኛውም አስቸካውም በተናበ ሁኔታ እየተካሄደ ነው የሚገኙ እና በዚሁ መልክ ደግሞ የሚቀጥል ይሆናል መልሶ የማቋቋሙ ስራ ግን ያው በዚህ መልኩ ይከናወን እንጂ ዘግይቷል የሚሉ ሀሳቦች በተደጋጋሚ እየተነሱ ለዚህስ ምንድ ነው ለዚህ እንግዲህ ምክንያቶች አሉት ለመዘግየቱ አንደኛ እስከ ቅርብ ጊዜ ድረስ ግጭቶች አልቆሙ ነበር ያሁላችም እንደምናውቀው በፈርዞ ነው ወይም ግጭት ነጻ ቀጠና በመፈጠሩ ምክንያት ነው ቀደም ብዬ የገለጽኩት ሁለት መቶ ሀምሳ ሺህ በላይ ደጎቻቸው የተመለሱት ያ ስላለ ሰላም የማረጋገጥ ሰላም ለማረጋገጥ ደግሞ ግጭቶች የማስቆም ስራ ወሳኝነት አለው ስለዚህ ግጭቶች እስከ ቅርብ ጊዜ ድረስ የቀጠሉ መሆናቸው በመልሶ ማቋቋም ደረጃ የራሳቸው አሉታዊ ተጽዕኖ አሳድረዋል ምክንያቱም ህብረተሰቡ ለመመለስ አንደኛ ከድንበር አካባቢ የተፈናቀለ የሚሆን ከክልል ወደ ክልል የሚሄደው ለመመለስ እንደ ቅድም ሁኔታ በትልቁ እያስቀመጠ ያለው የሰላም አረጋገጥን ነው ለሰላም መረጋገጥ ደግሞ ግጭቶች መቆም ነው ያ ባለመሆኑ ምክንያት ነው በዋናነት ስለዚህ በአሁኑ ሰአት አንደኛ ከኢህአዴግ ስራ አስፈጻሚ ግምገማ በመነሳት በተቀመጡ አቅጣጫ መሰረት ሁለታ ደግሞ በፈርዝ ከግጭት ነጻ በመፈጠሩ ምክንያት የመልሶ ማቋቋም ስራ በስፋት የተካሄደ ነው ያለው አሁንም በአስቸኳይ አዋጁ ክልል ውስጥ ከሚፈጸሙ ተጓራት መካከል የመልሶ ማቋቋም ስራ ነው ያ ባለፈው የባከነውን ጊዜ በሚያካክስ መልክ ነው እንቅስቃሴዎች የሚደረጉት በዘላቂነት መልሶ ለማቋቋም የተያዙ አቅጣጫ ምንድን ነው በዘላቂነት አንዱ ቀደም እንደገለጽኩት የእያንዳንዱ ተፈናቃይ ፍላጎት ተለይቷል በምን የስራ መስክ እንደሚሰማር ስለዚህ በዛ የስራ መስክ አጠቃላይ የስራ እድል ፈጠራን ማቀፍ መሰረት ባደረገ መልክ የብድር አቅርቦት የማቅረብ መሰረተ ልማቶች የማሟላት እና ሌሎች እያንዳንዱ ዜጋ የራሱን ምርት እንዲያመርት የራሱን ገቢ እንዲያፈራ በማድረግ አግባብ ነው በዘላቂነት እንደ ማንኛውም ዜጋ እንዲቋቋ የሚያስችል ነው በዘላቂነት የተቀመጠው እቅድ ከዚያ አኳያ ቀደም ብዬ እንደገለጽኩት አሁን የሶማሌ ክልልን በምንወስድበት ሰአት ውሀን ማእከል ያደረገ መንደር ማሰባሰብ ነው ብለናል ስለዚህ ወደ መደበኛው ስራ ይገባል ማለት ነው ወደ መደበኛው ስራ ከገባ እንደ ማንኛውም ዜጋ ነው የሚቋቋሙ እንደ ማንኛውም ዜጋ ነው የራሱን ገቢ የሚያፈራ ወደ ኦሮሚያም ክልል በሚመጣበት ሰአት የተለያዩ አማራጮች አሉ አሁን ለወጣቶች እንደ በሚያገኙ ስልጠና መሰረት የሚሰማሩበት አግባብ አለ ሌሎች በግብርና ስራ ለሚሰማሩት በሰፈራ ፕሮግራም በሌሎች አማራጮችም ራሳቸው የሚችሉበት ሁኔታ ነው የሚፈጠር በንግድ ስራ የሚሰማሩትም የተለያዩ ኢንተርፕራይዞች ለአንዲሳተፍ ማድረግ ስራ ነው የሚሰራው በዚህ አግባብ ራሳቸውን በዘላቂነት የሚችሉበት ሁኔታ አለ ትልቁና ዋናው ደግሞ ከዚሁ ጋር ታይዞ የጋራ ልማት ተብሎ የተቀመጠው ገዢ ነው ምክንያቱም ግጭቱ የተካሄደባቸው አካባቢዎች አንድ ሺ አምስት መቶ ኪሎ ሜትር በላይ ናቸው ለዚህ እነዚህን አካባቢዎች ስንፈትሽ በልማት ወደ ኋላ ይቀሩ ናቸው በቂ መንገድ የሌላቸው በቂ ውሃ አቅርቦት የሌላቸው ና ሌሎች መሰተ ልማት የሌላቸው አካባቢዎች ናቸው ስለዚህ ዘላቂ ልማት ማቀፍ ውስጥ አስፈላጊ የሆኑትን ኢኮኖሚና ማህበራዊ መሰተ ልማቶች ማሟላት ከተቻለ በራሱ ግጭት ያስቆማል ሁለታ ደግሞ የራሳቸውን ገቢ መፍጠር የሚችሉበትንም አቅም ይፈጥራል ያስላለ እርዳታ አቅርቦት አንስቶ እስከ መልሱ ማቋቋም ድረስ ያሉና ዘላቂ ልማት በዚህ ያሉ ስራዎች ተመጋጎ መሄዱ ናቸው አሁን ከወቅቱ የአየርና የምርት ሁኔታ ጋር ተያይዞ እንዲሁ ምናልባት ወደፊት ለፊት የዚህ የተርዮች ቁጥር ላይ ሊያመጣ የሚችል ችግር ይሆናል ተብሎ ይታሰባል አንዱ የድርቅ ያየር ንብረት ለውጡን በተመለከተ የአየር ንብረት ለውጡ ከኛ ጋር የሚኖር ነው ምክንያቱም ኢትዮጵያ ያላት መልካ አቀማመጥና የግብርና ስነ መዳር ብዛነቷ አውሬኮሎጂ ዳይቨርሲቲ ለድርቅ አደጋ ለጎርፍ አደጋ ተጋላጭ ያደርጋታል ያ ስላለ እርዳታ መስጠቱን አሁንኛ እንደ ፔንኪለር ነው እየወሰድን ያለ ነው ዘላቂ መፍት አይደለም ነው ለዚያ በመሆኑ ከዚህ አመት ጀምሮ እያዘጋጀን ያለ ነው እቅድ የቅድመ አደጋ የመከላከል ና የማቅለል ስራዎች የምላይ ስራ ሪስፖንስ ብለን የምንጠራው ና ከዛ ባሽታገር ደግሞ ሪሃቢሊቴሽን የመልሶ ማቋቋም ስራ ግምት ውስጥ ያስገባ እቅድ ነው ለ2018 እንዲረታ መቆጣጠር ያዘጋጀ ነው ያ ስላለ ሁለቱንም የምላሽ ስራውንም የቅድም አደጋ ና የድር አደጋ ስራዎችንም ፓራላል ጎድ ለጎደ በማስኬሄድ ድርቅ አደጋ ኢትዮጵያ ላይ የሚያስከትለውን ተጽዕኖ እንቀንሳለን የሚል ነው ዋና ሰፕሬስ ማድረግ ይቻላል የሚል እምነት ይዘን ነው እየሰራ ነው የምንገኘው ያ በመሆኑ ሁለት ነገሮችን ነው ማየት የሚገባን አንደኛው እስካሁን ድረስ የመጣንበት ሁኔታ ምን ይመስላል ነው እስካሁን ድረስ እንግዲህ እስከ ዲሴምበር 31 217 ድረስ በፈረንጆች አቆጣጠር 8.5 ሚሊዮን ተረጂ ነው ያለን ለዛ ምላሽ የሰጠን ቆይታናል አሁን ደግሞ ከጃንዋሪ 1 2018 ጀምሮ የሚኖረን ቁጥር አለ ይሄ ቁጥር ይቀንሳል ከ8.5 ለምን ይቀንሰው ከተባለ ባለፈው ክረምት አብዛኛው ሀገራችን አካባቢዎች በቂ ዝናብ አግኝተዋል። ምክንያቱም የመህር ምርት ነው የሀገራችን 90 በመቶ የግብርና ምርት ግኝት መነሻም የሆነው ያ ስላለ በደጋ በወይዳ ደጋ አካባቢ ና በሌሎችም አካባቢዎች በቂ ምርት የተገኘ በመሆኑ ቀንሷል ቁጥሩ ለዚህ አሁን የሚኖረ ምንድን ነው በአርብቶ አደር አካባቢ በተለይም ደቡብ ና ደቡብ መስራቅ ሀገራችን ክፍል እንደዚሁም በሌሎች ክልሎች ኪስ ቦታዎች ላይ በነበረው የአገባብ የአወጣጥ የመጠንና የስርጭት ችግር የዝናብ ማለት ነው በነበረባቸው አካባቢዎች ላይ ባለው ችግር የተፈጠረው ሌላው ደግሞ በመፈናቀል ምክንያት የተፈጠሩ ችግር በመኖሩ ምክንያት የተረጅቁ አሁን የሚረዱትንም የተፈናቃዮችንም ጨምሮ የድርቅ በቂዝና ባዘነባቸው አካባቢዎች ያለውን ጨምሮ ያለ ቁጥር ይህን ቁጥር እንግዲህ ሳምንት ነው ይፋ የምናደርገው በዚህ አግባብ ከስ አምስት የቀነሰ ቁጥር ነው ያለ ለምን ምቹ ሁኔታዎች የተፈጠሩ በመሆኑ በአጠቃላይ የተፈጥሮ የሚሆን የሰው ሰራሽ አደጋዎችን የመቋቋም አጠቃላይ ያለው ዝግጁነት ምን ደረጃ ላይ ደርሷል ማለት ይቻላል የሀገሪቱ አንጻራቢ ነው ምክንያቱም አቅም አንጻራቢ ነው እያደገ ነው የመጣ ምክንያቱም የ208 ዓ ምት በሊኖ ምክንያት የፈጠረውን የድርቅ አደጋ በምንመለከትበት ሰአት በሀገራችን ታሪክ በ5 ዓመት ውስጥ ታይቶ የማይታወቅ ድርቅ ነው ስለዚህ በዛን ሰአት ትልቁን ሚና የተጫወተው ወይም ትልቁን ድርሻ የተወጣ መንግስት ነው ለጋሾች ነበሩ ከዚህ ቀደም ትልቅ ድርሻ የነበራቸው ነገር ግን በአለም አቀፍ ደረጃ በሰው ሰራሽ ና በተፈጥሮ አደጋዎች ጉዳት ደደረሰባቸው አካባቢ ትኩረት በመስጠታቸው ኢትዮጵያ ብዙም የሚባል እዚህ ጋር የሚባል ሪሶርስ አይደለም ስታገኝ ነበረው እና በመሆኑ መጀመሪያ ኢኒሽቲቭ ወስዶ ተነሳሽነቱ ወስዶ አስራስድስት ቢሊዮን ብር ነው መንግስት መደብ የተንቀሳቀሰ እንግዲህ ወደ አስ ዓመታት አስራአምስት ዓመታት ብንሄድ ለአመታዊ በጀታችን ትልቅ ድርሻ የሚይዝ ነው ይህ አንዱ ማሳያ ነው ሁለት ያመጣ በቃ ምግብ ክምችት አለ ከዛም ማሻገር ደግሞ በልማት ስራዎች የተሰሩ በተለይ አፈርና ጥበቃ ስራ የእርጥበት እቀባ ስራዎች ወጣት ስል አጠቃላይ መስሙ ማለት ነው እነዚህ እና ማስራዎች ድርቅን በመቋቋም ረጋ ትልቅ አስተዋጽኦ አድርገዋል ከዛ ባሻገር ደግሞ የግል ባላብቱና ይብረሰቡ የኢኮኖሚ አቅም ማደጉ ጭምር በመላይ ስራው ላይ ትልቅ አስተዋጽኦ ያበረከቱት የግል ባላብቱ ይብረሰቡ ያ ስለላ ሀገር አቅም ፈጠናል ነው ያ አቅም በቂ ነው ይከተባል አይደለም ነው ምክንያቱም ያየነው ለውጡ የመጨመር አዝማሚ ያለው እንጂ መቀነስ አይደለም ያስላለ ከፊል ለፊታችን ያሉትን ዘርፍ ብዙ አደጋዎች ለመቋቋም አቅማችን እያሳደገ መሄድ አለብን ያስላለ ከዚ አኳያ ጥሩ ደረጃ ላይ ያለ ነው ነገር ግን በቂ ነው ብለን አንወስድም የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ምትኩካሳ እዚህ ስቱዲ ድረስ ተገኝተው በዚህ መልሶ በማቋቋሙ ዙሪያ ጥሩ መብራሪያ ስለሰጡን እጅግ አድርገን እናመሰግናለን የተከበራችሁ ተመልካቾቻችን በመልሶ ማቋቋም ዙሪያ ያዘጋጀ ነው ፕሮግራም ይህንን ይመስል ነበር ጥላሁን ካሳ በዝግጅቱ አብሪያችሁ ቆይቻለሁ ከመላው የስቶደ ባለሙያዎች ጋር መልካም ጊዜ ይሁንላችሁ